ሰው አሳቡ ጊዮን እግዚአብሔር ቃሉ አክሱም ከለታት አንድ ቀን በአንዲት ገዳም ውስጥ እኔ እና ነፍሴ እየጸለይን ሳለ ታላቁ መነኩሴ በደመና መሃል በድንገት ተገልጠው የእግዚአብሔር ባሪያ ሆይ በኖርክባት ምድር ጥያቄ ያለህ እንደው ይመለስልህ ዘንድ እግዚአብሔር አዘዘ። ይህን ሲናገሩን ሊቀ መላእክቱ ሰይፉን እንደያዘ ክንፎቹን ዘርግቶ ቆሟል ከጎናቸው። ስፈራና ስቸር አባን ጠየቅኳቸው። የሞቱ ሰዎች ግን ከሞቱ በኋላ የት ነው የሚሄዱት? ክፉ የሰሩ ሰዎች እንደ ክፋታቸው ሲኦል ነው የሚወርዱት? የተቸገሩትን ያጠጡ ያበሉ በፈጣሪ መንገድ ገነት ይገባሉ? ታላቁ መነኩሴ እጅግ በጣም ስቀው በጻዳ ልብሳቸው በሚያንጸባርቀው አይናቸውን ጠርቀው ሰው ጸጋ ተሰጥቶት ጸጋው ካለው አቅም መላእክት አይደርሱም። ሰው ሐሳቡ ጊዮን እግዚአብሔር ቃሉ አክሱም። ሰዎች በኃይላቸው ሰማያት ላይ ሳይቀር ታላቅ ተንኮል ሰሩ። ገነትና ሲኦል ባዷቸውን ቀሩ። ልጄ ባንተ ዘመን የሚሞቱ ሰዎች ወዴትም አይሄዱም። ገነትን አይወርሱም ወይ ሲኦል አይወርዱም። ከፍርድ ለመሸሽ መላእክትን ሸውደው ነፍሳቸውን ነቅለው ሌላ ነፍስ አብቅለው ካልሞቱት ሰዎች ጋር አብረው ተቀላቅለው እንዳልሞተ ማደር እንዳልሞተ መዋል እዚቹ ምድር ላይ መኖር ጀምሯል። በዚህች ዓለም ውስጥ ሚዛን ከተዛባ ቆየ ሰነበተ። ሕዝቡን አትለየው የትኛው እንዳለ የቱ እንደሞተ። ታላቁ መነኩሴ ይህን አስደንጋጭ ጉድ እንደ ተናገሩ ነፍስ ይማር ብለውኝ ወዲያው ተሰወሩ። ናትናኤል ጌቱ ነኝ። አመሰግናለሁ። ሲጋር አለ? ቆንጂዬ ነገር ናት። ጧት ጧት ሲጋራ ትገዛኛለች። በስማ ብዬ የሱቄን መስኮት እንደከፈትኩ መጀመሪያ የማየው ነገር ቢኖር የሷን ፊት ነው። ፊቷን ሳይ ደግሜ በስማ ብላለሁ። እንደ ሴቶቹ ትጥብጥባት ይም እንዴ? የሞት መልአክ መሰልሽኮ አልኳት። ዝም እስከምታጨስ ድረስ ምንም አታወራኝም። ቃላቶቿ የሚሰሩት ከድምጽ ሳይሆን ከጭስ ነው። ሰማያዊ ሂጃብ ጠምጥማለች። ሁለት የኒያላ ሲጋራዎችን መዝዤ እንዳቀበልኳት የኤሌክትሪክ ኩምፖል ተደግፋ አጨሰች። አጭሳ ከጨረሰች በኋላ ሂሳብ እያቀበለችኝ መልአከ ሞት ፊቱን አይታጠብም እንዴ አለችኝ። እንጃ ምን ሊያደርግለት ይታጠባል ብለሽ ነው? አምሮበት እንዲያማልለን። ፈገግ አልኩ። ተከትላኝ ፈገግ አለችና ከሱቁ እየራቀች ሄደች። ጠቁር ያለ ጉርድ ለብሳለች። ጉርድ ለብሳ አይቻት ስለማላውቅ ተገርም ያለው። ጧት ጧት የማስተናግዳቸው ደንበኞች በራቸው ሲከፈት ይሰማኛል፣ ወይም እየተከፈተ መስሎኛል። በዚሁ ሰዓት ሊገዙኝ ስለሚመጡ በራቸው ሲከፈት በአይምሮ የስየው ይሆናል። ብዙዎቹ ለሥራ ከክፍለ ሀገር የመጡ ከርታታዎች ናቸው። አይኖቼን ወደ ሱመያ ላኳቸው። ብዙ ጊዜ አውርታኝ ስትሄድ ቻው ብላኝ አታውቅም። ቻው ማለት አልወድም። መልሶ መገናኘት ላይ ቀር የምን ቻው ነው ትላለች። አይኔን ሳንከባልል ጉርዷ ከመንገዱ ተሰውሯል። ለሁለት ዓመት ያህል የሲጋራ ደንበኛዬ ናት። አንዳንዴ ቀንም ትገዛኛለች፣ ግን ጧት ጧት ብቻ ነው የምታጨሰው። ለምን እንደምታጨስ ጠይቂያት አለማወቄ ገረመኝ። በእርግጥ ጠይቂያት አውቃለሁ፣ ግን ከልቤ አልነበረም። ዝም ብዬ ለጨዋታ ጣል ያደረግኩት ነበር። ደመና ስለምወድ ነበር ያለችኝ። ማለት
ሳጨስ ደመናውን የጠጣሁት ይመስለኛል። ሰማዩ እንኳን ያል ይስማኛል። አትቀልጂ ባክሽ። አባቴ ይሙት? አባቷን አውቀዋለሁ። እንደማትወደው ደጋግማ ነግራኛለች። በውሸት የምትመለው እንዲሞትላት ይሆናል። ስለአባቷ ብዙ አጫውታኛለች። እንዲህ አባቴ አክራሪ ነው። ሱሪ ስለብስ ይናደዳል። እንዳልደርስባት የተሰቀለች አለንጋለችው ሳጠፋ አሷን ያወርድና ይገርፈኛል። ከባላችን አጣፈንግጪ የምዕራብ ሀገር ሰው አትምሰይ ይለኛል። አንዳንዴ ግን እሱን ራሱን ሳየው ኢትዮጵያዊ አይመስለኝም። አለባበሱ፣ አወራሩ፣ ሁሉ ነገሩ አረብ ነው። ቤት ውስጥ ሺሻ ያጨሳል። ደስ ሲለው እኔንም ያስበኛል። ቤት ውስጥ ፊልም ማየት ክልክል ነው። ፊልም ማየት ስፈልግ ወደ ጎረቤት ይሄዳሉ። አንድ ጊዜ በዲሽ የወረር ፊልም እያየው ደርሶብኝ አለንጋዋን አውርዶ የእነዚህን ሸይጣኖች ስራ ትመልከች አላልኩሽ እያለ ገርፎኛል። ለምንድን ነው ሱሪ የምትለብሽው? ቴኳንዶ ሰራ ነበር። በነገር ላይ ጥቁር ቀበቶ አለኝ። እያስፈራራሽኝ ነው? እኔም እኮ አለኝ አልኩና የታጠቅኩትን ቀበቶ ጠቆም አደረግኳት። ፈገግ አለችና ቀጠለች። ጉርድ፣ ቀሚስ ምናምን የማለብሰው እግሬን ለማንሳት ስለማይመቸኝ ነው። በማንኛውም ሰዓት ራሴን መከላከል እንደምችል አምናለሁ። ጉረኛ ቢጤ ነሽ፣ ኮንፊደንስ አለሽ ነው የሚባለው። ብዙ ደንበኞች ይመጣሉ። ሳልታክት የሚፈልጉትን እሸጥላቸዋለሁ። ቀኑን ሙሉ የድብርት መጥረቢያ ያለምንም ርኅራኄ አናቴን ለሁለት ይከፍለዋል። አንዳንዴ ሚስት ብትኖረኝ ብዬ አስባለሁ። ሚስት ብትኖረኝ ሕይወት ይህን ያህል የሚከብደኝ አይመስለኝም። ቢያንስ ብቸኝነቴን ትጋራኛለች። ፍቅረኛ ለመያዝ ብዙ ጊዜ ሞክሬ ነበር፣ አልሆነልኝም። ሴቶች እግባባቸውና ወደ ፍቅር የሚወስደንን ድልድይ ያገኘው ሲመስለኝ ካጠገቤ አጣቸዋለሁ። አይምሮዬን ለማጨናነቅ ከንግዱ ውጭ የምከታተለውን ነገር ሊኖር ይገባል ብዬ ትምህርት ሞክሬ ነበር፣ አለመቻች ሲል ተውኩት። ጠዋት ሱቄን እንደከፈትኩ መጣች። ሌላ ደንበኛ ሳይነቃ ወፎች ገና እንደተንጫጩ ቀድማ ነው ቶሎ የምትመጣው። ከእንቅልፌ እንደነቃሁ ከፈትኩት። ቶሎ ብል አፍጥ ነው አለችኝ። ተረጋጊ እንጂ አቀበልኳት። ፖሉን ተደግፋ ካጨሰች በኋላ ምን ሆኖ ነው ደግሞ ፊትህን ኮስኩሰዋል አለች። ባክሽ ሰሞኑን ድብርት ይዞኛል። ምን ሆኖ ነው ድብርት የሚይዝ? ሱቅ አለህ፣ ማደሪያ አለህ፣ አትራፊ ነህ። ንግድ ብቻውን ያዝናናል ብለሽ ነው? ከፈለግ ካሁ መዝናናት ትችላለህ። ለምሳሌ አንቺ ባለ ሱቅ ብትሆኚ እንዴት ነው ልትዝናኝ የምትችው? ብስኩት፣ ካርድ፣ ቸኮሌት፣ ዳይፐር፣ ሞዴስ፣ መኮረኒ፣ ፓስታ ምናምን በመሸጥ አይደለም። ሰዎች የሚገዙትን እያየው ሰልላቸው ነበር። የሚሸምቱትን አይተህ ኑሯቸውን ትገምታለህ። ቻው ሳትለኝ ሄደች። ያለችኝን እያሰላሰልኩ ቤተልሔም መጣች። ዳይፐር አለ? ስንት ልስጥሽ? ሁለት ሸኘዋት። ቤተልሔም የወታደር ሚስት ናት። ባሏ ወደ ቤት ከመጣ ሁለት ዓመት ሆኖታል። ዳይፐር የምትወስደው ለማን ልጅ ነው? ቀጥሎ አብርሃም ሰማያዊ ጅንስና ጥቁር ሹራብ ለብሶ መጣ። ዶዶራንት ስጠኝ እስቲ የባለፈው አይነቱን። ሰጠሁት። ዛሬ የቀጠራት ሴት እንዳለች ገመትኩ። ሳውቀው ዝርክርክ ነው፣ ብዙም አይጠነቀቅም። ሴት ሲቀጥር አውቅበታለሁ። ገላውን ይታጠባል፣ ዶዶራንት ብብቱን ይረጫል። ሁለት ቸኮሌት ስጠኝ የሚል ድምፅ ከሀሳብ ያናጠበኝ። ብርሃን ነው። ሁለት ልጆቹን ለማታለል ቸኮሌት ይገዛል። ወደ ስራ ከመሄዱ በፊት በስርዓት ካላባበላቸው ይረብሹታል። ሚስቱ ብትኖርለት ይሻለው ነበር። በቅርቡ ነው ሚስቱን ደብድቦ ያባረራት። ለመታረቅ እያሰበ እንደሆነ ገመትኩ። በመጨረሻም ሱመያ መጣች። ሲጋራ ልትገዛን የመጣችው። አባቷ ጉረኛ ባለሀብት ናቸው። በልጃቸው በጣም ይኮራሉ። እንደማንም አልዝረከረክም፣ ልጆቼን በጥንቃቄ ነው የማሳድገው ይላሉ። ከፊቴ እንደቆመች ለምንድን ነው የምታጨሹ አልኳት። ከልቤ ነበር ያልኳት። ወንድ ላጤ ሆንከው ለምንድን ነው አለችኝ። ፍቅሬ የሚገፋ ውቃቢ ስላለብኝ። ማለት መጀናጀን አችልም? አይደለም፣ ከሴቶች ጋር መግባባት አይከብደኝም። ብዙ ጊዜ እንደውም ራሳቸው ናቸው የሚግባቡኝ። ተመችተውኝ ወደ ፍቅር ልገባ ስል ግን ትተውኝ ይሸሻሉ። ችግሩ ካንተ እንዳይሆን አይመስለኝም። የማውቀው ነገር የፍቅር ህይወቴና ስራዬ መመሳሰላቸውን ነው። ልክ እንደ ሱቄ ሰዎች ወደ ልቤ ይመጡና የሆነ ነገር ሸምተው ይሄዳሉ። አይቆዩም። የሚመጡት የሆነ ነገር ለመግዛት ብቻ ነው። እሱን ሲያገኙ ይሄዳሉ። ይሄ ድግግሞሽ በጣም ስላሰለቸኝ ከሚቀርቡኝ ሴቶች መሸሽ ጀምሬያለሁ። ከስራ ጉዳይ ውጭ አላወራም። መስሎ ይሆናል። ውቃቢ ምናምን የሚባል ነገር የለም። ላታምኚኝ ትችያለሽ፣ ግን እውነታ ነው። መክሊት፣ ፍትፍት፣ ሜሮን፣ ሰዓዳ፣ ማህደር፣ ዚነት፣ እነዚህ ሁሉ ባለቀ ሰዓት ትተውኝ የሄዱ ናቸው።
በጓደኝነት ቀርበውኝ የፍቅር ጥያቄ ላቀርብ ስል የሆነ ኃይል ሹክ ብሏቸው ጠፉ። አይዞህ እኔ ግን አልጠፋብህም አለችኝ የቀልዷን። ስስ የሆነ ቀይ ከንፈሯን አስተዋልኩ። ጥቂት ተጫውታ ሄደች። ማታ ደጋግሜ ያሰብኳት። ሰሞኑን ስለ እሷ እያሰብኩ ነው። ምን እየሆንኩ ነው? ጧት ረፈድ ብዬ ነው የነቃሁት። ቶሎ ብላ እሺ ይኸው አጨሰች። አጭሳ እስከምትጨርስ ትኩር ብዬ አየኋት። ምን ነው እንደዚህ አይታኝ አታውቅም አለችኝ። ደነገጥኩ። ልክ ነሽ ያልሽው ያዝናናል። የቱ? ስለላው። ስለላው ተመቻ አይደል? አዎ ብዬ ነበር። ከድብርትም መውጣት ትችላለህ። አንቺ ከሱስሽ መውጣት ትችያለሽ? ምን ነው ለእኔ ሱስ ተቆረቆርክ? እንዲሁ ነው። ዝም ብዬ ሳያት አሳሳችኝ። ተሳዝናለች። ቆንጆ ናት። እየወደድኳት ሳይሆን አይቀርም። እሺ በቃቸው አለችና ሄደች። አካሄዷን ሳይ ግርም እያለኝ ነበር። ለካ እንደዚህ ዳንስ ኑሯል። ድንገት ቻው እንዳለችኝ ትዝ አለኝ። ቻው ብላኝ አታውቅም ነበር። መልሶ የሚያገኙት ሰው ቻው አይባልም ነበር እንደሱ አባባል። ያው እጣዬ ነው ፍቅር የሚገፋ ውቃቢ ያለብኝ። አመሰግናለሁ። ናትናኤል ጌቱ።